እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከBahlie tube። ዛሬ ደግሞ ይሄንን ቆንጆ ለጤናችን ብዙ በሽታዎችን ለመከላከል በዛ ላይ ደግሞ ለብዙ ነገር ለክብደት መቀነስ ብዙ ክብደት መቀነስ ለምትፈልጉ ሰዎች የሚጠቅም ቆንጆ የጁስ መጠጥ አብረን እንሰራለን። ወደ እኔ ቻናል ደግሞ ዛሬ ስትመጡ አዲስ የሆናችሁ ሰብስክራይብ ያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ አሁን የምጠቀመውን አሳያችኋለሁ። የጥብጥብ ባርጌ ነው ያመጣኋቸው። አናናስ አለኝ እዚህ ጋር ሲናመን ፓውደር አለኝ፣ ሎሚ አለኝ፣ ዝንጅብል አለኝ፣ ብርቱካን ሁለት ብርቱካን እና ይሄኛው ብርቱካን ውስጡ ቀዩ ብለድ ኦሬንጅ የሚባለው ማለት ነው። እዚህ ጋር ደግሞ እነዚህ ሻይ ቅጠሎች አሉኝ። ይሄ ሻይ ቅጠሉ አማዞን ላይ ደረቁ አበባ ሻይ ቅጠሉ የተሰራው ሳይሆን ደረቁ አበባ አለ። እሱም ይቻላል፣ አሳያችኋለሁ አንድ ቀን እኔ እጠቀመዋለሁና እሱም ይቻላል። እሱ እንደውም በጣም ቆንጆ ነው። በተለይ ክብደት መቀነስ የምትፈልጉ ሰዎች 12 ሳምንት ይሄንን መጠጣት ነው በቃ። ኮሌስትሮል፣ ደም ግፊት ለመቀነስ የሚጠጣ ነገር ሁሉ ጊዜ የሚጠጣ ነገር እነዚህ ጠቃሚ ናቸው። ሁሉም በጣም ቆንጆ ነው ለጤና። ውሃ መጠጣት በመንፈልግ ሰዓት እኔ አሁን ይሄንን ቁጭ አርጌ ውሃ መጠጣት ስፈልግ ይሄን እጠጣለሁ። ስራ ቦታ ወይም የሆነ ቦታ ውሃ ይዘን የምንወጣ ከሆነ በኮዳችን ይሄን ይዘን እንወጣለን ማለት ነው። አሁን እንዴት መስራት እንደምጀምር አሳያችኋለሁ። ለእንትኑን ስገዛ ያው ይሄ የቱን ቦታ አለ። እኔ ዌግማንስ ነው የገዛሁት። ዌግማንስ ያላችሁበት አካባቢ ያለ ሰዎች ዌግማንስ አለ ወይም ደግሞ ወልማርት ይኖራል። እዛ ይሄ ያው ሃይቢስከስ ነው የሚለው እና ቅጥንቱንም አለ ደረቅ አበባ አለው። እሱም ቆንጆ ነው። አሁን እንዴት እንደምሰራ ደግሞ አሳያችኋለሁ። እሺ አሁን እንጀምራለን። እዚህ ጋር 6 ኩባያ ውሃ አለኝ። 6 ኩባያ ውሃ አለኝ። እዚህ ጋር ዝንጅብል አለኝ። 2 ኢንች ነው የሚለው ዝንጅብሉ ማለት ነውና 2 ኢንች የሚሆን ከተፍ እናደርገዋለን። እኔ ልኬቱን ማውቀው አሁን ይሄ እንደዚህ ከተፍ ተደርጎ ውሃ ውስጥ ሲገባ እንደዚህ ከተፍ ተደርጎ ነው ልኬቱን ማውቀው። በጣም ጨልጭቀ ነው ከሆነ ወይም መቀነስ አለበት። ልኬቱን በደንብ አጥንተን ማወቅ አለብን። አለበዛ ያቃጥላል። ለጨጓራ ላለባችሁም ሰዎች ጥሩ ላይሆን ይችላል። ሻይ ስናፈላውን ለጉንፋን ምናምን ጭቅጭቅ አድርገን ስናረገው ያቃጥላል አይደል? ብዙ ሲንተከተክ እና አሁን ላይ የማውቀው ልኬቱን እንደዚህ ተከትፎ ሲገባ ነው ማለት ነውና እዚህ ጋር ያሉኝን ሶስቱን ሻይ ቅጠሎች እናስገባቸዋለን። ሌላ የምናዘጋጀው ነገር ሎሚ አለኝ እዚህ ጋር እጥብ አድርጌያቸው ነው የመጣሁት። ብርቱካን አለኝ 2 ብርቱካን እና የሚጠጣ ነገር ሁሉ ጊዜ የሚጠጣ ነገር ማብዛት ጥሩ ነው አይደለ? ይሄን ስል ያው መጠጦች አልኮሎችን ሳይጨምር ያው ይሄ ነው አልኮሎችን ማለት አይደለም። ሌላ ውሃን ቢሆን ብዙ ጠጡ ይባላል እና የሚጠጣ ነገር እንደዚህ ያሉ ነገሮች ምንም እንደምታዋቸው ጉዳት ያለው ነገር የለም እና ምግብ ብቻ አይደለም መቀያየር ያለብን እና ጁስ ምናምን አሁን የግሬፕስ ጁስ የምናምን ጁስ ይሄ የሚገዛውን ከመግዛት በቤታችን እንደዚህ ደግሞ በደንብ ቆንጆ አድርገን መስራት ይቻላል ማለት ነው እና የሚጠጣ ነገር ሱፕ ነገር ምንም በቃ ይሄ ጁስ ነገር ይሄ ቤት የሚሰራ ነገር በሙሉ የሚጠጣ ነገር ቆንጆ ነው። ብዙ የሚጠጣ የሚያበዙ ሰዎች አይታዋቸው ከሆነ የሚጠጣ የሚያበዙ ሰዎች ቆዳቸው ራሱ ጥርት ያለ ነው እና ሞክሩት፣ ተወዱታላችሁ። በጣም ቆንጆ ነገር ነው። በጣም ያው ሁሉ ጊዜ እንደምላችሁ ይቺኔ የምናገራት ሁሉ ጊዜ የምናገረው ቋንቋዬ ነው። ጥቅም ላለው ነገር ብቻ ሳይሆን ጥቅም ያለውን ይሄ የሚበላ የሚጠጣውን ብቻ ሳስብ ሳይሆን ብዙ ነገር ሳስብ በልጅነት
በልጅነት የተንከባከቡ ጤና በስተርጅና ይጦራል የሚባል ተረት አለ በአገራችን እና ሁሉ ጊዜ እንደምነግራችሁ ከዚህም በፊት ተናግሬያለሁ እድሜ ቁጥር ነው በተለይ እህቶቼ ማለት ነው እድሜ ቁጥር ነው እና አይታችኋቸው ከሆነ ራሳቸውን የሚጠብቁ አንዳንድ አሁን አንጋፋ አርቲስቶች ምናቃቸው በጣም ታዋቂ እንደና አስቴር አወቀኝ አሁን የሷን እድሜ እኩያ የሆኑስ ሰው ብታመጡ ኢትዮጵያዊ ምናልባት በእኛው ሀገር ስለሆነ ማወዳደር ያለብን ከዘርም ጋር የማርጀት እንትን ተፈጥሮ ከዘርም ጋር አብሮ ስለሚሄድ ብታወዳድሩ ራሳቸውን ስለሚጠብቁ ማለት ነው እነሱ አሁን የሷን ቆዳ የሷን ቅልጥፍና ስፖርት ስለሚሰሩ የሷን እንትን አይታችሁ በሷ እድሜ ሌላ ሰው ብታው ምን ያህል ልዩነት እንዳለ ታያላችሁና ራስን መጠበቅ ብሎ ሳስብን የማስበው እሱን ነው በቃ ራስን መጠበቅ ማለት እድሜ ምንም ይሁን ምንም እንደወጣት እንድንንቀሳቀስ እንደወጣት አይምሮአችን እንዲያስብ እድሜው ሰው እየጨመረ ሲሄድ ጆሮ ሳይቀር የመስማት እንትኑን እየቀነሰ ይሄዳል አይደል ስለዚህ ስለ ራስ መጠበቅ ስናስብ ልብስ ብቻ አይደለም ልብስ መልበስ አይደለም ልብሱ መጥቶ የሚያርፍበት ሰውነት መጀመሪያ ማግኘት አለበት መስተካከል አለበት ልብሱ የሚያርፍበት ጭንቅላት ያንን ለመልበስ ያንን ለማድረግ አይምሮአችን ዝግጁ መሆን አለበት ጤነኛ ስንሆን ነው ያ ሁሉ ማድረግ የምንችለው ከዛ ዝንጅብል ጨመርኩኝ ሻይ ቅጠሌን ጨመርኩኝ ግማሽ ሻይ ማንኪያ ሲናመን ፓውደር የሚፈላው ላይ ጨመርኩኝ ማለት ነው እዚህ ጋር አናናሱ እንትኑ ስለሚጨመር ይሄንን ልጫው መጣለሁ ልጣጩን ማለት ነው አሁን ይሄንን እንደዚህ ከላጥኩት በኋላ ይሄንን እንጨምረዋለን ሻያችን ውስጥ በደንብ መጀመሪያ በደንብ ማጠብ ያስፈልጋል ማለት ነው በደንብ ማጠብ ያስፈልጋል ይሄ ፍሩት ፓንችም ሲሰራ ይሄ ጥሩ ነው እንደዚህ አድርጎ የብርቱካኑን ልጣጭ ምናምን አድርጎ የከተፋችሁት አትክልት ጋር ይሄን የተከተከው ወፈራ አድርጎ መጨመር እንትን የተከተፈው አትክልት ጋርና ፈሳሽ ነገር ይኖረዋል ጥቅሙ ጠቅላላ ሄድም ማለት ነውና ይሄንን አብረን እዚህ እናፈለዋለን እንደነገርኳችሁ ጠቅላላ 20 ደቂቃ ነው የሚፈለው አሁን ይሄ ይፍላልን ማለት ነው እስኪ ፈላ ደግሞ እኔ አሁንም ይችን አስተክልክል አድርጌ አጽድቼ ከታትፌ ያው እንፈጨዋለን ማለት ነው ይሄን ጁስ እንፈጨው እሺ አሁን አንድ 2 ኩባያ ውሃ ጨምርና እፈጫለሁ ማለት ነው እዚህ ጋር እሺ አሁን አናናሱን ፈጭቼ ጨርሻለሁኝ የማዘጋጅበት እቃ ላይ አጠላለሁ ማለት ነው በማጥለያ አዘጋጅቼ አሁን እንደምታዩት ቆንጆ የአናናስ ጁስ ሰርቻለሁኝ ሻያች እዚህ ጋር ያፈላነውም ያትክልቱ ሻዩ ይበቃዋል ከ20 ደቂቃ በላይ መሆን የለበትም እንደነገርኳችሁ እና ያው ሻይ ስናፈላ ሁሉ ጊዜ እንደምናረገው ትንሽ እንደዚህ እንዲወስድ ማለት ነው በደንብ እንትኑን እናደርጋለን አሁን ይሄ እናጠልና አንድ ላይ አድርገን ፍሪጅ ውስጥ እናደርገዋለን ያው ለመጠጣት ደስ የሚለውና የሚቀለው እንደዛ ስለሆነ ነው እንጂ ግዴታ መቀዝቀዝ ስላለበት አይደለም ደስ የሚለው ሲጠጣ ኦፕስ ሽታው በጣም ደስ የሚል ሆኗል ከዛ እዚህ ጋር ቅድም የፈጨናቸው ብርቱካን ሎሚ አሉን አይደለ እነሱን እንጨምራለን ያው እንግዲህ በቤታችን እንዴት ቆንጆ ነገር እንደሰራን ይሄኛው ያው ደስ እንዲል ቢኖርም ደስ ይላል አይደል እንደ እንትን
መጠጣት ይቻላል አብሮ። ይሄ ምንም ማለት አይደለም፣ ግን ለአይን ደስ እንዲላችሁ ከፈለጋችሁ ይሄንን ማንሳትም ይቻላል፣ አረፋውን ነገር ማለት ነው። አሁን ይሄንን ፍሪጅ ውስጥ እናቀዘቅዘዋለን እና ሙሉ ቀንችን እየጠጡ መዋል ማለት ነው። አሁን እንደዚህ ቅዝቅዝ ብሏል። ቅዝቅዝ ሲልልንና መጠጣፊያው ስንፈልግ እንዲቀላቀል ጁስ ራሱ ስንገዛ አንዳንድ ጁሶች ከስር ክብደት ያለውና ከላይ የሚንሳፈፍ ነገር ይኖራል አይደለ? ልክ አሁን የብርቱካን ጁስ አንዳንዴ አሁን ስገዛ እኔ የሚሸጠውን ከስር እንትን የሚል ነገር አለው። እየቀላቀልን መጠጣት ያለብን ነገር እንደዚህ እየቀላቀልን እንዲቀላቀል ማድረግ ጥሩ ነው ማለት ነው። ይሄንን ይመስላል የዛሬው ቪዲዮ። አሁን ደግሞ ሊጠጣ ሲል ያው ፍላጎት ነው እሱ፣ ግን ትንሽ በረዶ የምትፈልጉ ከሆነ ብዙ በጣም ቀዝቃዛ ካልሆነ ማለት ነው። በጣም ቀዝቃዛ ካልሆነ እንጂ በጣም ቀዝቃዛ ውሃ ብዙ መጠጣት አይመከርም ለጤናም። እሺ ያው እንደምታዩት ነው መጠጣችን። የሚጠጣ ነገር ስትፈልጉ ይሄንን እያነሳችሁ መጠጣት ነው። እንዴት ደስ እንደሚል ልነግራችሁ አልችልም። ምንም ነገር ጣፋጭ መጨመር የለባችሁም። ስኳር ምናምን ከጨመራችሁ በዜሮ ተባዛ ማለት ነው። ያው ለጤና የሚባለው ነገር ነጭ ስኳር ከተጨመረ አለቀ። ግን ምንም አያስፈልገውም። በጣም ደስ የሚል ጣዕም ያለው በጣም ለጤና በጣም ጠቃሚ የሆነ መጠጥ ነው። ሞክሩት። ያው ይሄንን ይመስላል ማለት ነው። እንደዚህ አድርገን ቀርተን መጠጣት ነው። ሞክሩት። በጣም ደስ ይላል። የምትወዱት ከሆነ ላይክ እያደረጋችሁ፣ የምታውቁት ከሆነ ደግሞ ኮሜንት ላይ ጻፉልኝ። ለምታውቋቸው ሸር አድርጉ። በጣም ጠቃሚ ነገር ስለሆነ በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።